ሰላም ሰላም ውድ ተመልካቾቻችን አህመድ ይባላልሁኝ በዚህ አጋጣሚ ላይክ ሼር ሰብስክራይብ ማድረጋችሁ እንዳይለየን ማለት እንወዳለን ኮሜንታችሁን ምጻፉልን ማስተካከል ያለብን ነገር ካለ እንድናስተካክል ማለት ነው ምክንያቱም እንደጀማርነታችን ብዙ ስህተቶች ይኖርብናል ብለን ስለምናስብ ማለት ነው ዛሬ የምንመለከተው ምንድነው problems involving sets የሚል ነው የምንመለከተው ማለት ነው አዲስ ርዕስ ነው ምናየው ዛሬ ይሄ ማለት ነው ሴት ስለ ሴቶች ነው አሁንም ያወራን ያለ ነው ስለ ስብስ ማለት ነው እንግዲህ ይሄ problems involving sets የሚባለው ምንድነው ስለ number of elements ነው የምናወራው ማለት ነው አብዛኛውን ጊዜ number of elements of the set ነው የምናወራው ማለት ነው ያ ማለት የሆነ set ሲሰጠን ያ set ምን ያክል number of elements አሉ ሁለት elementsዎች ደግሞ ከተሰጡን n i b የሚባሉ elementsዎች i mean setsዎች ማለት ነው ከዛ የ a u n b ምን ያክል elementsዎች አሉት ከዛ በኋላ ደግሞ እንደዚሁ a l s b ምን ያክል elementsዎች አሉት እና የመሳሰሉትን ነገሮች ነው ያያየነ ምን ሄደው ማለት ነው አብራችሁን ቆዩ ኦኬ እንግዲህ እነዚህን ይሄን ዲያግራም እንመለከት ኦር ቬን ዲያግራሙን እንመለከት እና ይሄንን ከዚያ በኋላ ወደ ዴፊኒሽኑ እንሄዳለን ማለት ነው እንግዲህ ይሄንን በምንመለከትበት ጊዜ ምንድነው የመጀመሪያው ምንድነው x አለ x የሚባለው እንግዲህ ምንድነው a ላይ ብቻ የሚገኙ ኤሌመንቶችን ያያዘ ማለት ነው a ላይ ብቻ የሚገኙ ኤሌመንቶች ያሉበት ስብስብ ማለት ነው ሌላው ደግሞ y ደግሞ ምንድነው ለm ለbም የጋራ የሆነ ወይንም ኢንተርሴክሽን ብለን እናውቀው ማለት ነው y ነው z ደግሞ b ላይ ብቻ የሚገኙ ማለት ነው እዚ ላይ ልብ በሉ ደግሞ w አለ እዚ ላይ w ማለት ደግሞ ይሄ በቀይ መሳይ ፈዘዝ ባለ ቀይ የተቀባው ነው ያ ማለት ነው ከ a እና ከ b ውጪ ያለው ማለት ነው እንግዲህ a union b prime ማለት ነው ወይንም the complements of a union b ማለት ነው ይሄንኛው ከዚህ ቀደም ብዙ ጊዜ ስለዋራ ነው ማለት ነው ሌላው ምንድነው universal set የምንለው ምንድነው ይሄ በአጠቃላይ ማለት ነው በrectangle ያለው ማለት ነው ያ ማለት ነው w ን የሚያጠቃልል ከዛ በኋላ x ን y ን እና z ን በአጠቃላይ ያያዘው set ምን ተብሎ ይጠራል universal set ተብሎ እንደሚጠራ ከዚህ ቀደም አውርተናል ዘን እያየን እንሄዳለን ማለት ነው ሁኔታዎችን ማለት ነው in this figure ነው የሚለን እንግዲህ የላኛውን figure ማለታችን ነው suppose the number of elements in a closed regions of Venn diagram are denoted by x y z and w ነው የተባለው እንግዲህ ይሄ እንደምትመለከቱት በVenn diagram ላይ እንደምንመለከተው ምንድነው እያንዳንዳቸውን regions ወይንም closed regions የሚባሉት ማለት ነው እነዚህን regions በመንድነው የተዘጉትን ክልሎች ማለት ነው x y እና z እንደዚሁም ደግሞ w ተብሎ ተሰይመዋል ይላል እንግዲህ number of element number of elements of a ማለት ነው a ላይ የሚገኙ የአባላቶች ወይንም አባላት ማለት ነው ብዛት ማለት ነው እንግዲህ a ላይ የሚገኙት አባሎች ብዛታቸው ስንት ነው የሚለውን ለማወቅ ከተፈለገ ምን እንደው እናደርገው x እና y ነው የምንደምረው ማለት ነው ለምን ብትሉኝ y ራሱ የአንዱ አካል ስለሆነ ማለት ነው ኢንተርሴክሽን ስለሆነ ማለት ነው ከዛ በተጨማሪ ደግሞ number of elements of b እንዴት አድርገን ነው የምናገኘው ያ ማለት የb አባሎች ምን ያክል አባል አለው bስ ብንባል ደግሞ ምንድነው የምናደርገው የሚለውን ነገር ስንመለከት በተመሳሳይ ሁኔታ ማን እና ማን ነው የምንደምረው y እና z ን እንደምራለን ማለት ነው so number of a plus number of b ማለት ነው numbers of elements of a እና numbers of elements of b የሁለቶቹም በአጠቃላይ ኤሌመንቶቹ ሲደመሩ ምን ያክል ነው የሚመጣው x plus y ሲደመር y plus z ነው የምናረገው ማለት ነው ምክንያቱም x plus y ማለት number of a ነው ብለን እዚህ ላይ ስለጻፍነው ማለት ነው ከዛ ደግሞ ምንድነው y plus z ማለት ደግሞ እንደዙ ምንድነው numbers of elements of b እንደሆነ እናቃለን ማለት ነው ዘን እንግዲህ ይሄ ሁሉ ምን እንደረደረው ለምንድነው numbers of a union b ምንድነው የሚሆነው የሚለውን ለማወቅ ነው ማለት ነው ዘን number of a union b ማለት ነው ከዚህ ቀደም እንደምናውቀው ይሄንኛውን x ይሄኛው y ከዛ ደግሞ ይሄኛው z ሲደመሩ እንደሆነ እናቃለን ማለት ነው ዘን numbers of a union b ማለት ነው x plus y plus z ማለት ነው በነገራችን ላይ x y እና z የሚባሉት ምንድነው number of elementsዎች ናቸው ማለት ነው ያ ማለት የኤሌመንቶች ብዛት ማለት ነው ወይንም የአባሎች ብዛት ማለት ነው ስለዚህ numbers of a union b ማለት ነው አንደኛው a ላይ ብቻ የሚገኙ አባላቶች ብዛት ሲደመር እናደርግና እንደዚሁም ደግሞ ለሁለቶቹ ኮመን የሆነ ወይንም ለሁለቶቹ የጋራ የሆነ
የሆኑት ኤሌመንቶች ብዛት ወይንም አባላቶች ብዛት እናደርግና ከዛ እንደገና ደግሞ ቢላይ የሚገኙት ኤሌመንቶች ብቻ ማለት ነው ቢላይ ብቻ የሚገኙ ኤሌመንቶች ብዛት ደግሞ ምን ያክል ነው የሚለውን እናቀና ከዛ ሶስቶቹንም ስንደምራቸው ነምበርስ ኦፍ ኤ ዩኒየን ቢ እናገኛለን ማለት ነው ያ ማለት ነው ከዚህ ቀደም እንደምናውቀው ምንድነው ኤ ዩኒየን ቢ ማለት ነው ይሄ ኢንተርሎክ የሆኑት ሰርክሎች በሙሉ ይሄንኛውን ማጥቆር እንደሆነ ከዚህ ቀደም አውርተናል ማለት ነው ስለዚህ ይሄ በሙሉ ጠቆረ ማለት ነው ሶስቶቹንም የመደመር ስራ ነው ምን ሰራው ማለት ነው ስለዚህ ይሄንን አየን ማለት ነው ከዛ በኋላ ምንድነው ይሄንን ነምበርስ ኦፍ ኤ እና ነምበርስ ኦፍ ቢ ጋራ እንዴት ነው ምናገናኘው የሚለውን ነገር እንመልከት ነምበርስ ኦፍ ኤ ማለት ነው x + z x + y ማለት ነው ነምበርስ ኦፍ ቢ ማለት ነው y + z ነበር ነገር ግን እዚህ ላይ ልብ በሉ እቺኛቱ ማይነስ y የተባለችው ለምን መሰላችሁ እዚህ ላይ እኩል ይሆናል ልበልና ልጻፍላችሁ እንደገና ይሄንኛው ልጻፈው x ልበልና plus እንበለው ከዛ ደግሞ x + y + z እናረጋለን አይሚን y መልሻ ያለ እዚህ ላይ ይቅርታ እቺኛት y ማለት ነው plus አደረግንና አሁን ምን አደረግን z አደረግን ማለት ነው z አደረግን ማለት ነው ይሄን እንግዲህ ከዚህ ቀደም እንዳየ ነው ምንድነው numbers of a union b ማለት ነው x + y + z ነው አይደለ ነገር ግን እዚህ ላይ y ሁለተኛ ተደጋግሟል አይደለ ስለዚህ ይሄኛው ሁለተኛ የተደገመው ኤሌመንት ማለት ነው number of element ማለት ነው ይሄ ለሁለቶቹን ኮመን ከሆነ አንዱ ብቻ ነው ምንወስደው ማለት ነው ስለዚህ አንዱ ብቻ ምንወስድ ከሆነ ማይነስ ዋይ እናረጋለን እዚህ ላይ መተን ማለት ነው ለዛ ነው እቺኛቱ ማይነስ ዋይ እየመጣችሁ ማለት ነው ዘን እዚህ ላይ ማይነስ ዋይ እናደርጋለን ማለት ነው ዘን እንግዲህ በዚህ አጋጣሚ ምንድነው እቺኛቱ ዋይ እና ይሄኛው ዋይ ይጠፋና አንዱ ይሄኛው ዋይ እና ይሄኛው አንደኛው ዋይ ሲጠፋ ምን መልሶ ይመጣል ማለት ነው x + y + z የሚለው ይመጣል ማለት ነው ዘን ይሄን ፎርም ነው የሚመጣልን ማለት ነው ዘን ይሄን እንግዲህ በዚህ መልኩ ነው መገንዘብ ያለብን then numbers of a union b ማለት ነው number of a plus number of b ብቻ እንዳልሆነ ማወቅ ይተበቅብናል ማለት ነው የጋራቹ ይቀነሳል ማለት ነው ምክንያቱም ለሁለቶቹም y እና yn ስለወሰረ ማለት ስለዚህ አንዱ y ብቻ ነው የምንወስደው አንድ ጊዜ ይሄንን ኢንተርሴክሽኑን ከወሰን ሁለተኛ አንድ ደግመን ብለናል ማለት ነው ምክንያቱም የኤሌመንቶች መደጋገም ያንን ሴት ለውጥ ስለማያመጣ ማለት ነው ያንን ታሳቢ እንድትሉልን ነው እንድታደርጉልን ነው የምንለው that is what numbers of a union b ማለት ነው numbers of a plus numbers of b minus numbers of a intersection b የሚለው ለዛ ነው ይሄን ላጥፈውና ግልጽ እንዲሆንልን ይሄ a intersection b የሚባለው እንደሚቀነስ ተነጋግረን ነበር አይደለ ይሄንኛው እናጥፈውና ማለት ነው ይሄኛው እንደሚል እናቅ ነበር ይሄኛው እንደሚቀነስ ማለት ነው ስለዚህ numbers of a plus numbers of b minus numbers of a intersection b እንላለን ማለት ነው ያማማ numbers of elements of a intersection b ማለት በዚህ ጊዜ y ነው ማለት ነው ስለዚህ ይሄ ማለት ነው ይሄንኛውን y ማለት numbers of a intersection b ስለሆነ ነው ይሄንን ፎርም ያዝ ነው ማለት ነው ዘን እንግዲህ ይሄንኛውን በዚህ መልኩ ከተመለከት ወደ ወጥ ወደ ሆነው definition እንሄዳለን ማለት ነው numbers of element in a union b ነው የሚለን እንግዲህ ከa union b ወይንም a union b ሊኖሩት የሚችሉት የአባላቶች ማለት ነው ብዛት ወይንም ኤሌመንቶች ብዛት ማለት ነው ምን ያክል ነው የሚለው ነገር ስንመለከት for any finite set ነው የሚል ልብ በሉ እዚህ ላይ finite ማለት ነው የሚያልቅ set ማለት ነው it is infinite አይደለም number of elementsቸው የሚታወቅ ማለት ነው የንታክል element አለው ብለን ያንን set መግለጽ የምንችለው እንደሆነ የምንችለው መሆን አለበት ማለት ነው finite set የምንለው ዘን ሁለት setዎች ተሰጥተውናልና finite ናቸው ሁለቶቹም a እና b የሚባሉ setዎች ማለት ነው ዘን number of elements that are a union b ነው የሚለው እንግዲህ የa union b አባላቶች ቁጥር ማለት ነው ምን ያክል ነው የሚለው ነገር ለማወቅ ምንድነው ላይ እንደተመለከተ ነው ምንድነው numbers of elements of a union b is equal to numbers of a plus numbers of b minus numbers of a intersection b ብለን እንሄዳለን ማለት ነው ይሄ እንግዲህ ይሄ ፎርሙላ ማለት ነው አሁን ለወደፊት ለምንሰራቸው ኤግዛምፕሎች በጣም አስፈላጊያችን ስለሆነ ይሄን መገንዘብ ይተበቅብናል ሌላው ምንድነው ኖት ይለናል if a intersection b is equal to empty set ነው የሚለን እንግዲህ ይሄ a ይሄኛው a intersection b empty set ከሆነ ወይንም ሁለቶቹ ሴቶች disjoint ከሆኑ ማለት ነው then numbers of a union b ማለት ነው numbers of a plus numbers of b እንላለን ማለት ነው ሁለት ሴቶች እንግዲህ disjoint ወይንም a intersection b empty set ሆነ ማለት ነው ይሄኛው empty set ሲሆን ምን ይሆናል ማለት ነው ማንና ማን ይቀራሉ ማለት ነው numbers of a plus numbers of b ብቻ ይቀራሉ ማለት ስለዚህ numbers of a union b is equal to numbers of a plus numbers of b ሆነው ለዚያ ነው ማለት ነው then ይሄን እንግዲህ በዚህ አጠናቀቅን ማለት ነው ኦኬ እስቲ ኤግዛምፕል እንመረከት እስቲ
example ስንመለከት ምንድነው explain ነው የሚለን እንግዲህ explain why the numbers of elements of a less b or a minus b ማለት ነው is equals to numbers of a minus numbers of a intersection b የሚለው እንመለከት ይሄንኛው እንግዲህ ይሄኛውና numbers of a less b ያ ማለት የኤልኤስቢ አባላቶች ቁጥር ከማን ጋር እኩል ነው ይለናል numbers of a numbers of elements of a ሲቀነስ numbers of elements of a intersection b ጋራ ተመሳሳይ ነው ማነው የሚለም ማለት ነው ይሄን እንግዲህ እንዴት እንደሆነ አብራሩን የተባል ነው ማለት ነው ይሄን እንግዲህ አብረን እንመለከታለን ማለት ነው from figure above ነው የሚለን እንግዲህ figure above ሚለን ይሄንኛው ነው numbers of a is equals to x plus y እንደሆነ እናቃለን numbers of a ማለት ማለት ነው numbers of a ማለት እንግዲህ x ንም y ንም ይሆነ ማለት ነው ማለት የጋራም ቢሆን ራሱ numbers of a ከብቻ ከተባን ሁለቶቹንም ነው ባንድ ላይ የምንወስደው ማለት ነው ይሄኛው x ብቻ የሚሆነው ግን ምንድነው a less b ስንባል ነው xን ብቻ የምንወስደው ስለዚህ ይሄን ማወቅ ይተበቅብናል numbers of a intersection b ማለት ደግሞ ማለት ምን ማለት ነው y ማለት እንደሆነ እናቃለን ለሁለቶቹም የጋራ የሆነው ማለት ነው then numbers of a minus numbers of a intersection b ማለት ምን ማለት ነው የሚለውን ነገር እንመልከት numbers of a ማለት ነው x plus y ማለት ነው አይደለ then ይሄንኛው ይሄው ተዝ ላይ ተተካ ማለት ነው x plus y numbers of a intersection b ማለት ሳምን ማለት ነው እዚ ላይ እንደምትመከቱት y ብለን ተነጋግረናል እዚ ላይ ማለት ነው then y ብለን ሄርን ማለት ነው ከዚያ በኋላ ምንድነው minus ነው ያደረግነው እዚ ላይ ልብ በሉ ከዚያ ወን ይሄንን y እና ይሄኛውን y አጣፉት ምን መጣላችሁ x መጣላችሁ ማለት ነው x ማለት ነው numbers of elements of a less b ወይንም a minus b ብለን የተነጋገረው ማለት ነው ይሄንኛውን x ሰጠን ማለት ነው ስለዚህ በዚህ መልኩ ፕሮፍ አደረግነው ማለት ነው በሌላ አነጋገር ምንድነው x is the numbers of element in a that are not in b ማለት ነው ወይንም ደግሞ numbers of elements of a less b ማለት ነው እንግዲህ a ላይ ብቻ የሚገኙ የሚገኙ አባላቶች ማለት ነው ወይንም b ላይ የማይገኙ ማለት ነው b ላይ የማይገኙ ነገር ግን a ላይ የሚገኙ ኤሌመንቶች ብዛት ማለት ነው ምንም አዲስ ነገር የለውም ሶ ይሄ ማለት ነው ይሄ x is the number of elements in a that are not in b የሚለው ምንድነው በዚህ መፎሩ ማለት ነው numbers of a less b ማለት ነው is equals to x ነው ምንለው ማለት ነው ይሄን እንግዲህ ይሄን ታክል ካወራን በዚህ ጉዳይ ማለት ነው therefore እንደለና ምን እናላለን numbers of a less b ማለት ነው is equals to x እንደሆነ እናቃለን ምክንያቱም a ላይ ብቻ የሚገኙ ነገር ግን b ላይ የማይገኙ ኤሌመንቶች ብዛት ምን ያክል ነው የሚለውን ነገር ስንመናውቀው ምንድነው numbers of a less b is equals to x ነው እዚ ላይ እንደምትመለከቱት ማለት ነው then is equals to numbers of a minus numbers of a intersection b እንደሆነ በዚህ መልኩ አየን ማለት ነው ይሄንኛው ላይ ሰርተን ማለት ነው numbers of a minus numbers of a intersection b አድርገን ስንሰራው x ነው ይመጣልን ከዛ ደግሞ በተጨማሪ numbers of a less b ማለት ነው x እንደሆነ እናቃለን ማለት ነው then ይሄንን እንግዲህ ወደ conclusion ስንሄድ ምንድነው for any sets a and b ነው የሚለን እንግዲህ ለማንኛውም finite ለሆነ set ማለት ነው እንግዲህ finite ማለት ከዚህ ቀደም ስላወራሁት እዚህ ላይ ብዙ ጊዜ ማጥፋት አይተበቅብንም ሁለት setዎች አሉ finite setዎች ማለት ነው set a እና set b የሚባሉ ማለት ነው then numbers of elements of a less b ማለት ነው numbers of elements of a minus numbers of elements of a intersection b መሆኑን እንድታውቁልን ነው የምንለው ማለት ነው እዚህ ማውራት የፈለግነው ማለት ነው እዚህ ኤግዛምፕል ላይ እንግዲህ ይሄን ኤግዛምፕል መስራት ያስፈልገው ይችኛቱን ፎርሙላ እንድታውቁ ስለተፈለገ ነው ማለት ነው ዘን ይችኛቱን ፎርሙላ ከያዝን ለወደፊት ለምንሰራቸው ኤግዛምፕሎች በጣም ትልቅ ግብአት ነው የሚሆነን ይሄንን ነገር በጥሞና እንድትይዙልን ነው የምንለው እስቲ አንድ ኤግዛምፕል እንስራና የዛሬው ሌክቸር እንጨርሳለን ማለት ነው በነገራችን ላይ ግን problems involving sets የሚባሉ ጥያቄዎች ማለት ነው በword problem መልክ ነው የሚሰጡን even ራሱ ቬን ዳያግራማቸው የማይሰጥበት አጋጣሚ አለ ማለት ነው አብዛኛውን ጊዜ ቬን ዳያግራማቸው ራሱ አይሰጥም ማለት ነው ስለዚህ word problemን ተረርተን ነው የምንሰራው ማለት ነው ዘን ለምሳሌ ይሄን ኤግዛምፕል እስቲ እንመለከት አሁን ኤግዛምፕል እንሰራለን ባልነው መሰረት ማለት ነው ኤግዛምፕላችን ምንድን ነው የሚለው among 1500 students in a school ነው የሚለው እንግዲህ ከ1500 ተማሪዎች ካንድ ትምህርት ቤት ውስጥ አይ ማለት ነው ካንድ ትምህርት ቤት ውስጥ አይ ካሉት ከ1500 ተማሪዎች አሉ ማለት ነው አንድ ትምህርት ቤት ውስጥ አይ ከነዛ መካከል ታዲያ 13 ተማሪዎች በእንግሊዘኛ ወደቁ ይለናል 13 ተማሪዎች ናቸው ልብ በሉ ከዛ ደግሞ ምንድነው እዚ ላይ 30 students failed in english ሚለን ማለት ነው
እንግዲህ 13 ተማሪዎች በእንግሊዘኛ ፈተና ሊሆን ይችላል ወደቁ ይለናል። ከዛ በተጨማሪ ደግሞ 12 ተማሪዎች ደግሞ ምንድነው 12 students failed in mathematics ይለናል ማለት ነው። 12 ተማሪዎች ደግሞ በሂሳብ ወደቁ ይለናል ማለት ነው። ከዛ በተጨማሪ ደግሞ 7 students failed in both english and mathematics ይለናል ማለት ነው። 7 ተማሪዎች ደግሞ ምንድነው በእንግሊዘኛም በማትማቲክስም ወይንም በእንግሊዘኛም በሂሳብም በሁለቱም ወደቁ ይለናል ማለት ነው። ዘን እንግዲህ ጥያቄያችን ምንድነው የሚለን how many students failed in either english or mathematics ነው የሚለን ማለት ነው። ያ ማለት ነው ምን ያክል ተማሪዎች በእንግሊዘኛም እንደዚሁም ደግሞ በማትማቲክስም ምን ያክል ተማሪዎች ወደቁ ነው የሚለን ማለት ነው። ያ ማለት ነው በሁለቱም በማትስም በእንግሊሽም ማለት ነው። በሁለቱም ይያልኩኝ እምላችሁ ምንድነው ለምሳሌ በእንግሊዘኛ የወደቁት እንደናቸው 13 ተማሪዎች ነበሩ አይደለ? ከዛ ነው ማትስ ላይ ደግሞ የተባለው ስንት ነው 12 ናቸው የወደቁት በማትማቲክሱ ማለት ነው። እና ምንድነው አንደኛ በእንግሊዘኛም ከወደቁ እንደዚሁ ደግሞ በእንግሊዘኛ አልፈው ደግሞ በማትስም የወደቁት በሙሉ በአጠቃላይ ምን ያክል ተማሪዎች አልፈው ወድቀዋል ነው የሚለው ማለት ነው። ዘን how many students failed in either english or mathematics የሚለው ለዛ ነው ማለት ነው። ወይ በእንግሊዘኛ ወይንም በማትስ በሂሳብ የወደቁት ተማሪዎች ብዛት ስንት ነው ነው የሚለው ማለት ነው። ዘን ሁለተኛው ጥያቄ ምንድነው የሚለው how many students passed both in english and mathematics ነው የሚለው ማለት ነው። ሌላው ደግሞ ምንድነው ሁለተኛው ጥያቄ በእንግሊዘኛና በሂሳብ ትምህርቶች ያለፉት ተማሪዎች ነው የሚለው። ልብ በሉ እዚህ ላይ ያለፉት ተማሪዎች ነው የሚለው past ነው የሚለው። ምን ያክል ተማሪዎች በእንግሊዘኛም በማትማቲክስም በሁለቱም ማለት ነው በሁለቱም ያለፉት ተማሪዎች ብዛት ስንት ነው ነው የሚለው ማለት ነው። ስለዚህ አብረን እያየን እንሰራለን ማለት ነው። እንግዲህ ያው በተወሰነ መልኩ ለማስረዳት ሞክረናል ማለት ነው። 1500 ተማሪዎች ነበሩ በአንድ ትምህርት ቤት ውስጥ። ከነዛ ውስጥ እንግዲህ 13ቱ በእንግሊዘኛ ፈተና ወደቁ። ከዛ ደግሞ 12ቶቹ ደግሞ በማትማቲክስ ወደቁ ይለናል በሂሳብ ወደቁ። 7ቶቹ ደግሞ በእንግሊዘኛ በማትስም ነው ወደቁት በሁለቱም ነው ወደቁት ማለት ነው። በሁለቱም የወደቁት ተማሪዎች ስንት ናቸው? እነዚህ 7 ተማሪዎች ምንድነው በእንግሊዘኛ ወድቀዋል በማትስም ወድቀዋል ማለት ነው። ዘን ጥያቄያችን ምንድነው የሚለን how many students failed in english or in mathematics ነው የሚለን። እንግዲህ በእንግሊዘኛ እንዲሁም ደግሞ በእንግሊዘኛ አለበለዚያም ደግሞ በሂሳብ የወደቁት ተማሪዎች ምን ያክል ተማሪዎች ናቸው ነው የተባለው ማለት ነው። አንደኛ በእንግሊዘኛ ወይንም ደግሞ በእንግሊዘኛ ካልወደቁ ራሱ በማትስም የወደቁት ተማሪዎች በአጠቃላይ ምን ያክል ተማሪዎች ነው ያሉት ነው የተባለው። ሁለተኛው ደግሞ በእንግሊዘኛም በማትስም ያለፉት ተማሪዎች ሁለቱንም ማለት ነው ሁለቱንም እንግሊዘኛና ማትስን ፈተና ያለፉት ተማሪዎች ምን ያክል ናቸው ነው የተባለው። ይሄን እንግዲህ ሁለተኛም ደግሞ ምንድነው ግልጽ እንዲሆንልን በማሰብ ነው አሁን ወደ ሶሉሽናችን እንሄዳለን ማለት ነው። ሶሉሽናችን ምንድነው የሚለን let e ነው የሚለን እንግዲህ b the set of students who failed in english ነው የሚለን እንግዲህ ያማት ማለት ነው። በእንግሊዘኛ የወደቁት ተማሪዎች ብዛት ስብስብ ማለት ነው ምን ያክል ተማሪዎች አሉት የሚለው ስብስብ ስለሆነ e ብለን እንሰይመው ተባለ። እንግዲህ በእንግሊዘኛ የወደቁት ተማሪዎች ብዛት እንግዲህ e ብለን ሰይመናል ማለት ነው። ብዛት ሳይሆን ስብስብ ነው ብዛት ቁጥር ካደረግነው ምንድነው numbers of e የሚባለው ማለት ነው ወይንም numbers of elements እንባል ነው። ዘን e ምንለው ምንድነው በእንግሊዘኛ የወደቁ ተማሪዎችን ያያዘ ስብስብ ማለት ነው። m ምንለው ደግሞ ምንድነው በሂሳብ የወደቁ ተማሪዎችን ያያዘ ስብስብ ማለት ነው። ሌላው ምንድነው u ወይንም universal set ምንለው ማለት ነው። እንግዲህ ላይ እንዳወራ ነው ከ1500 ውስጥ ስለሆነ የተባል ነው 1500 ምንድነው የሚሆነው ማለት ነው universal set ነው የሚሆነው ማለት ነው። ዘን u b the set of all students in a school ነው የሚለን ያ ማለት ሁሉቹም በትምህርት ቤት ውስጥ ያሉት ሁሉቹም ተማሪዎች ብዛት ወይንም ስብስብ ወይንም ብዛት ዩ ብለን ሰይመናል ማለት ነው። ዘን ነምበርስ ኦፍ ኤሌመንትስ ኦፍ ስቱደንትስ ሁ ፌልድ ኢን ኢንግሊሽ ማለት ነው ነምበርስ ኦፍ ኢዚ ኢኳልስ ቱ 13 ነው ያለው ማለት 13 ተማሪዎች በእንግሊዝኛ ወድቀዋል ስለተባለ ማለት ነው። ሌላው ምንድነው ነምበርስ ኦፍ ኤም ምንለው ደግሞ በማትስ የወደቁት ተማሪዎች ብዛት ስንት ነው 12 ነው። ይሄው በዚህ መልኩ ጻፍን ማለት ነው። በሶስተኛ ደረጃ የተሰጠን ደግሞ ምንድነው ነምበርስ ኦፍ ኢ ኢንተርሴክሽን ኤም ማለት ነው። ያ ማለት በሁለቱም በማትስም በእንግሊዝኛ የሚወደቁት ተማሪዎች ብዛት ደግሞ ስንት ነው 7 ተሰጥቶናል ማለት ነው። ከዛ በተጨማሪ
በተጨማሪ መጨረሻ ላይ ደግሞ ምንድነው ነምበርስ ኦፍ ዩኒቨርሳል ሴት ማለት ነው። ነምበርስ ኦፍ ዩኒቨርሳል ሴት እንት ነው 1500 ተሰጥቷናል ማለት ነው። 1500 ማለት እንግዲህ በትምህርት ቤቱ ውስጥ ያሉት ጠቅላላ ተማሪዎች ብዛት ማለት ነው። ዘን እንግዲህ የመጀመሪያው ምንድነው የተባለው ነምበርስ ኦፍ ኢ ዩኒየን ቢ ማለት ነው። ልብ በሉ እዚህ ላይ ኤዘር ኢንግሊሽ ኦር ማትማቲክስ ከተባላችሁ ዩኒየን ነው የምትሰሩት። ልብ በሉ እዚህ ላይ ሌላው ደግሞ ምንድነው ኤንድ ተብላችሁ ኢንግሊሽ ኤንድ ማትማቲክስ ከተባላችሁ ደግሞ ምን እንደምታረጉት እዚህ ላይ ለምሳሌ አሁን ፌልድ ኢን ኢንግሊሽ ኤንድ ማትማቲክስ ብንባል ኦሬዲ እዚህ ላይ ስለተሰጠን ነው እንጂ ማለት ነው። ኤንድ ከተባላችሁ ግን ኢንተርሴክሽን መሆኑን ማወቅ ይጠበቅባችኋል ማለት ነው። ዘን እዚህ ላይ ነምበርስ ኦፍ ኢ ዩኒየን ዩ ኤም ነው የምንለው ምክንያቱም ኦር ስለሆነ ላይ የሚለው ማለት ነው። ዘን እዚህ ኳልስ ትንልና ነምበርስ ኦፍ ኢ ፕላስ ነምበርስ ኦፍ ኤም ማይነስ ነምበርስ ኦፍ ኢ ኢንተርሴክሽን ኤም እንደሆነ ከዚህ ቀደም አውርተናል እዚህው ሌክቸር ላይ ማለት ነው። ከዚህ በፊት አይተናል። ዘን ይሄንኛውን እንግዲህ በኋላ ሳብስቲቲዩት የማድረግ ስራ ነው የምንሰራው ማለት ነው። ምክንያቱም ነምበርስ ኦፍ ኢ ኦሬዲ ተሰጥቶናል 13 ማለት ነው። ነምበርስ ኦፍ ኤም ደግሞ 12 ተሰጥቶናል ኦሬዲ። ከዛ ደግሞ እንደዙ ነምበርስ ኦፍ ኢ ኢንተርሴክሽን ኤምም 7 ተሰጥቶናል። ዘን ዳይሬክት ሳብስቲቱት ስለሆነ ሳብስቲቱት እናደርገው ስንት ይመጣልና 18 ይመጣልናል ማለት ነው። 18 እንግዲህ ይሄ ማለት ነው በእንግሊዘኛም በእንግሊዘኛ አለበለዚያም ደግሞ እነዚህ 18 ተማሪዎች ወይ በእንግሊዘኛ ወርቀዋል ወይንም በማቴማቲክስ ወርቀዋል ማለት ነው። እዛ 18 ተማሪዎች ማለት ነው። ስለዚህ በዚህ መልኩ ነው የምንረዳው ማለት ነው። የመጀመሪያው ጥያቄ ወደ ሁለተኛው ጥያቄ ስንሄድ ምንድነው how many students passed both in english and mathematics ነው የሚለን። ልብ በሉ ፌልድ አይደለም የሚለን ፓስድ ነው የሚለን። ፓስድ ከተባለ እንግዲህ ከዩኒቨርሳል ሴቱ ሲቀነስ ኢ ዩኒየን ኤም እንደሆነ የምናደርገው ማወቅ ይጠበቅብናል ማለት ነው። ማለት በእንግሊዘኛ አለበለዚያም ደግሞ በማትማቲክስ የወደቁትን ተማሪዎች ብዛት ከዩኒቨርሳል ሴቱ እንቀንስና ያ ቁጥር ምን ይሆናል ማለት ነው። በእንግሊዘኛ እንዲሁም ደግሞ በማትማቲክስ ያለፉት ተማሪዎች ብዛት ይሆናል ማለት ነው። ዘን ዘ ሴት ኦፍ ኦል ስቱደንትስ ሁ ፓስድ ቦዝ ኢን ቦዝ ሳብጀክትስ ነው የሚለን። ቦዝ ሳብጀክትስ ማለት ነው በእንግሊዘኛም እንደዚሁም ደግሞ በማትማቲክስ ያለፉት ተማሪዎች ብዛት እንዴት ነው የምናውቀው የሚለውን ነገር ስናወራ ቅድም እንደነገርኳችሁ ዩኒቨርሳል ሴት ለስ ኦር ማይነስ ብላችሁ ማለት ነው። ከዛ ኢ ዩኒየን ኤም ነው የምታረጉት። ዘን ነምበርስ ኦፍ ዩኒቨርሳል ሴት ለስ ኢ ዩኒየን ኤም አርጋችሁ ትሄዳላችሁ። ይሄ ማለት ነው ከዚህ ቀደም የምናውቀው ስለሆነ ልብ በሉ። እዚህ ላይ ደግሞ መጨረሻ አካባቢ ላይ ነምበርስ ኦፍ ዩ ለስ ኢ ዩኒየን ኤም ማለት ነው። ይሄን እንግዲህ እንደ አንድ ነው የምታረጉት ይሄንኛው ማለት ነው። ዘን ይሄ ማለት ነምበርስ ኦፍ ዩኒቨርሳል ሴት ማይነስ ነምበርስ ኦፍ ኢ ዩኒየን ኤም የሚል ፎርሙላ አሁን እንደው መጨረሻ ላይ የተነበረ ማለት ነው። አሁን መጨረሻ ላይ የተነበረ ስለዚህ ያቺን ፎርሙላ ነው አሁን የተጠቀምነው ማለት ነው። ዘን 1500 ሲቀነስ 18 እናረጋለን ማለት ነው። 1500 ማለት ነው ዩኒቨርሳል ሴታችን ማለት ነው። ያ ማለት በጠቅላላ የትምህርት ቤት ውስጥ ያሉት የተማሪዎች ብዛት ማለት ነው። 1500 ነው። ዘን 1500 ሲቀነስ ከዛ ደግሞ እንደዙ በማትስ አለበለዚያም ደግሞ በእንግሊዘኛ የወደቁትን ተማሪዎች ብዛት ስንቀንስበት በእንግሊዘኛም በማትስም ያለፉት ተማሪዎች እናቃለን ማለት ነው። ዘን ስንቀንሰው 1482 ተማሪዎች በእንግሊዘኛም እንደዚሁ ደግሞ በማትማቲክስም አልፈዋል ማለት ነው። እንግዲህ 18 ተማሪዎች ናቸው ወይ በእንግሊዘኛ አለበለዚያም ደግሞ በማትስ ወር የወደቁት ማለት ነው። ስለዚህ ይህን የመሰለ ጥያቄዎች ወደፊት እንሰራለን። ለዛሬ ይዝን ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዙ እንዳይለየን ማለት እንወዳለን። ምክንያቱም ስህተት ልንሰራ እንችላለን። ያንን ስህተት ልታርሙን የምችሉት እናንተው ተመልካቾቻችን ናችሁና ማለት ነው። ለዛሬ ይዝን ላይ ይበቃናል። እናመሰግናለን።